እንዴት ናችሁ? ውድ የቢ ቴክኖሎጂ ዩቲዩብ ቻናል ቤተሰቦቻችን እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ይሄ ሁለተኛው የዩቲዩብ ቻናላችን ነው። በዚህ በሁለተኛው የዩቲዩብ ቻናላችን እንደምታውቁት የተለያዩ በነፃ ኳስ የምታዩባቸውን አይፒቲቪ አፕሊኬሽኖች፣ ፊልም የምታዩባቸውን ዌብሳይቶች፣ እንደዚሁ አፕሊኬሽኖች ክራክ የተደረጉ ነገሮችን በአጠቃላይ እዚህ ሁለተኛው ቻናላችን ላይ ነው የምናስተዋውቃችሁ። ምክንያቱም ኮፒራይት ስለማይቻል በዋናው ቻናላችን ማለት ነው። ስለዚህ እንደዚህ አይነት ነገር የሚመቻችሁ ሰዎች ካላችሁ ይህንን ቻናል ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንደዚህ አይነት አፕሊኬሽኖችን፣ ዌብሳይቶችን ክራክ የተደረጉ አፕሊኬሽኖችን በአጠቃላይ ማግኘት ትችላላችሁ ማለት ነው። ለዛሬም አንድ በጣም አሪፍ የሆነ ሰሞኑን ከወጡ አሪፍ የሆኑ አይፒቲቪዎች አንዱን መርጬ ይዤላችሁ መጥቻለሁ። አሪፍ አሪፍ አማራጮች ኦፕሽኖች አሉት። እሱ ነው ዛሬ የምንመለከተው ማለት ነው። ሰብስክራይብ በማድረግ ቤተሰብ ሁኑ፣ እንደዚሁም ቪዲዮ ላይክ አድርጉት። በቀጥታ ወደ ዛሬ ቪዲዮችን እንለፍ። እሺ ለዛሬ ይዤላችሁ የመጣሁት አፕሊኬሽን ላይቭ ፕላስ ይሰኛል። ይሄን አፕሊኬሽን ዳውንሎድ የምታደርጉት ከቴሌግራም ቻናላችን ላይ ነው። የቴሌግራም ቻናላችንን ዲስክሪፕሽን ቦክስ ላይ ያስቀምጥላችኋል። ያው እንደምታውቁት ሶስተኛ የቴሌግራም ቻናል አይፒቲቪ ኦንሊ የሚል እዚህ ስክሪን ላይ የምታዩትን የቴሌግራም ቻናል ለመክፈት ተገደናል። ያው እሱም ቴሌግራም ላይም ኮፒራይት ስለማይቻል ማለት ነው። ስለዚህ እዛ ላይ ገብታችሁ ነው ዳውንሎድ የምታደርጉት አፕሊኬሽኑን። ዲስክሪፕሽን ቦክስ ላለላችሁ ሊንክ፣ እንደዚሁም ዋናው ቻናላችን ላይ ጆይን የምታደርጉበት ሊንክ አስቀምጥላችኋለሁ። እንደተለመደው አፕሊኬሽኑ በአርኤአር ፋይል ነው የተቆለፈው። ስለዚህ ቪዲዮውን እስከ መጨረሻው ድረስ ተመልከቱት። እሱንም ፓስወርድ እዚሁ ቪዲዮ ላይ መሀል ላይ ያስገባላችኋለሁ ማለት ነው። አፕሊኬሽኑን ኤክስትራክት እንዴት እንደምታደርጉ ራር ፋይሉን ምናምን ካላወቃችሁ ደግሞ ከዚህ በፊት የለቀቅነውን ቪዲዮ ተመልከቱ። ሙሉ መረጃ እዛ ላይ ታገኛላችሁ። ላለመደጋገም ነው ከላይ ካርድም ላይ ያስገባላችኋለሁ፣ ዲስክሪፕሽን ቦክስ ላይ ማስቀምጥላችኋለሁ እሱንም ሊንክ። ስለዚህ በቀጥታ ወደ ዛሬው ቪዲዮ እንለፍ። ይሄ ላይቭ ፕላስ የሚለው አፕሊኬሽን ምንም አይነት ፓስወርድ አይጠይቃችሁም። ለመጀመሪያ ጊዜ ስከፍቱት እንደዚህ ነው የማህሪዝን እንትን ነው የሚያመጣላችሁ ፊት ለፊት ላይ ማለት ነው። ከዛ አረብኛ ነው ቋንቋው፣ ነገር ግን ምንም ችግር የለውም። እዚህ ላይ የጨዋታዎችን ፕሮግራም ውጤቶችን ምናምን ያሳያችኋል አጠቃላይ ማለት ነው። ከዛ ባለፈ ከታች መታችሁ እዚህ ጋር የቴሌቪዥን አይከኗን ስትነኳት እንዳለ የአሉትን አይፒቲቪዎች ይዘረዝርላችኋል ማለት ነው። እዚህ ላይ በየሀገሩም አሉ። ኦኤስኤን፣ ኤምቢሲ፣ ቤንስፖርት አለ። ለምሳሌ እዚህ ጋር ቤንስፖርት ላይ አንድ በጣም አሪፍ ፊውቸር እዚህ ላይ ያለው ለምሳሌ ቤንስፖርት ስሪ ለመክፈት እንሞክር። ይህንን ለመክፈት በምንሞክር ሰዓት እንደምታዩት ፈጣን ነው ሲከፍትም። ከዛ እዚህ ላይ መታችሁ ከላይ የሴቲንግ አይከኗን ብትጫኑ እንደምታዩት ፒክቸር ኳሊቲ በፈለጋችሁት ያስመርጣችኋል። ለምሳሌ 480 ብታደርጉት 480 ፒክቸር ኳሊቲ ላይ አድርጎ ይከፍትላችኋል ማለት ነው። ከዛ ለምሳሌ ፉል ስክሪን ማድረግ ከፈለጋችሁ ደግሞ እዚህ ጋር የፉል ስክሪን አይከኗን ስትጫኑ ሙሉ ስልካችሁ ላይ አዙራችሁ ጨዋታውን መከታተል እንድትችሉ ማለት ነው ፉል ስክሪን ያደርግላችኋል። ስለዚህ በቀላሉ መጠቀም የምትችሉት ነው። ምስሉን ትንሽ ከሸፈንኩት ያው ኮፒራይት ስለማይቻል ነው። ሁሉንም ቢንስፖርት ቻናሎች እንደዚሁ እዚህ ላይ በፈለጋችሁት ፒክቸር ኳሊቲ መከታተል የምትችሉበት አሪፍ አፕሊኬሽን ነው። በእርግጠኝነት ትወዱታላችሁ። እንደ ያሲን ቲቪ አንዳንድ ጊዜ አልሰራም በሚል ሰዓት እንደዚህ አይነት ከሱ የተሻሉ አፕሊኬሽኖችን መጠቀም ትችላላችሁ። ኦኤስኤን ቻናሎች አሉት እዚህ ላይ ለምሳሌ ኦኤስኤን አክሽንን ለመክፈት እንሞክር። እዚህኛውም ላይ እንደምታዩት ሲከፍትልኝ በጣም ፈጣን ነው። ከዛ ባለፈም ደግሞ እዚህ ጋር የሴቲንግ አይከኗን በምንነካበት ሰዓት እንደምታዩት እሱንም ሶስት አይነት አማራጮች በ360 በ240 በ720 ፒክቸር ኳሊቲ ቪዲዮን እንድናጫውት አማራጭ ይሰጠናል ማለት ነው። ስለዚህ ሌሎችም የቢንስፖርት የኦኤስኤን ቻናሎችን እና ናሽናል ጂኦግራፊን በርከት ያሉ ሙሉ ማለት ይቻላል እዛ ላይ የምናገኛቸውን በነፃ እዚህ ላይ መጠቀም እንችላለን ማለት ነው። ስለዚህ እንደምታዩት ይህን ይመስላል። ሌሎች በየሀገሩ ያሉ አረብ ሀገሮች ናቸው እንዳለ ያሉት። ስለዚህ እነሱ ላይ ያሉ አስፈላጊ ቻናሎች ካሉም ደግሞ እነ ዱባይ ዋን ለምሳሌ እዚህ ላይ አሁን ዱባይ ዋን ናይል ሳት ላይ ኢትዮ ሳት ላይ ላታገኙ ትችላላችሁ። ስለዚህ በቀላሉ እሱ ላይ የምታዩቸው ፊልሞች ካሉ እዚሁ ላይ ከፍታችሁ ፊልሞችን ምናምን መመልከት ትችላላችሁ ማለት ነው። በእርግጠኝነት ትወዱታላችሁ ይሄን አፕሊኬሽን እንደምታዩት ነው። የዛሬው ቪዲዮአችንም ይህንን ይመስላል። እንግዲህ ሞክሩትና ያላችሁን ሀሳብ አስተያየት ደግሞ ኮሜንት ላይ ጻፉልኝ። በቀጣይ ቪዲዮች እንገናኛለን። የዛሬው ቪዲዮአችን ይህን ይመስላል። ከተመቻችሁ ላይክ አድርጉ፣ ሼር አድርጉት ለጓደኞቻችሁ። በቀጣይ ቪዲዮ እስካገኛችሁ ድረስ መልካም ጊዜ ይሁንላችሁ። ቻው።